ይህ ጄኔሬሽን መፍጠር ባይችልም ማቆየት ችሏል። የዲጂታል ኤጅ ወረራም እስካሁን የእኛን አልፋቤት የእኛን ካላንደር ለመቀየር የሚያስችል ብቃት አልፈጠረም። ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል። የኬቢሲ የሚባለው የኮሪያ ብሮድካስት ኮርፖሬሽን በቅርቡ የእነሱ ፕሬዚዳንት ወደ ኢትዮጵያ ስለሚመጡ ኢንተርቪው ሊያደርጉኝ መጥተው ብዙ ሀሳብ ካነሱ በኋላ እንዴት ስለ ስፔስ ታስባላችሁ? እናንተ ደሃ ሀገር ናችሁ፣ ህዝባችሁም አግራሪያን ስለሆነ ማሰብ ያለባችሁ አግሪካልቸር እንዴት መሻሻል እንዳለበት አይደለም እንዴ? ብሎ በጣም ደፋር ወጣት ጋዜጠኛ ጠየቀኝ እና የመለስኩለት መልስ እናንተን ነጻ ለማውጣት ወደ ኮሪያ ስንዘምት ጠቅላላ ጦርነቱን የመራው ሰውዬ ጀነራል ማካርቲ ይባላል። የአሜሪካን ፎር ስታር ጀነራል ያለው ሰው ነው። ጀነራል ማካርቲ በሁለተኛው ዓለም ጦርነት ጃፓንን ለመውረር ጦር አዝምቶ የገባና የኮሪያ ሲቪል ወር ሲነሳ ያንን ዋር ሳውዝን በማገዝ ለቆመው ኃይል ለመምራት ወደ ሶል የሄደ ሰው ነበር። ከጦርነቱ በኋላ ኮሪያኖቹን ሰብስቦ ኮሪያን መልሶ ለማደራጀት አሁን ያለችውን አይደለም ከጦርነት በፊት የነበረችውን ኮሪያ ለማደራጀት አንድ ሴንቸሪ ያስፈልጋል ብሏቸው ነበር። አንተ አታውቃቸውም፣ ለጋዜጠኛው አልኩትን ነው። ጀግኖች የአንተ አያቶችና አባቶች ይሄን ኔጌቲቭ ኢነርጂ ባለመቀበል መቶ ዓመት ሳይሆን በሰላሳ ዓመት ኮሪያ በነበረችበት ሳይሆን በብዙ እጥፍ በልጣ እንድትፈጠር አድርገዋታል። ቻይናና ኮሪያ ስፔስ ቴክኖሎጂ የሚባል በሚጀምሩበት ሰዓት ጂዲፒያቸው በተለይም ቻይና $300 ፐር ካፒታ አይሞላም ነበር። ዛሬ ኢትዮጵያ 27 ሚሊዮን ፕላስ ተማሪዎች ትምህርት ቤት አላት። የኮሪያን ፖፕሌሽን ግማሽ እጥፍ የሚሆን ማለት ነው፣ አጠቃላይ ፖፕሌሽኑ። ኢትዮጵያ ሳውዝ እና ደቡብ ኮሪያን ጨምሮ ቢያንስ 8 እጥፍ ትሰፋለች። ከፍተኛ ፖፕሌሽን ያላት ስፋት ያላት ብቻ ሳይሆን በተፈጥሮ ሀብት በፍጹም አይወዳደሩም። እና እናንተ ኮሪያኖች ነጻ ካወጣናችሁ በኋላ የደፈራችሁትን ሳይንስ እኛ ደግሞ ለሺህ ዓመት የቆየ ታሪክ ያለን ሰዎች አንፈራም ብቻ ሳይሆን በስፔስ መስክ ወይም በፊውቸር ሳይንስ መስክ የተሻለ ውጤት አምጥተን እናሳያችኋለን። ይህ ደግሞ የሚሆነው ተረት ተረት ሳይሆን ናሳ ውስጥ ያሉ በርካታ ኢትዮጵያዊ ሳይንቲስት በማየት ሲያትል በመሄድ በማይክሮሶፍት ውስጥ ያሉ በጣም ብርቅዬ የኮምፒውተር ኢንጂነሮችን በማየት ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል። መልእክት አጠቃላይ መደምደም ስሞክር ይህ ጄኔሬሽን መፍጠር ባይችልም ማቆየት ችሏል። በደጥበብ ላሊበላና አክሱም ቆዩ ብቻ ሳይሆን ቅድም እንዳያችሁት ሰርጀሪ እየተሰሩ ነው። ካላንደራችን ትናንትና እንኳን ኤርትራ ቀይራለች፣ እኛ አልቀየርንም፣ አቆይተናል። የዲጂታል ኤጅ ወረራም እስካሁን የእኛን አልፋቤት የእኛን ካላንደር ለመቀየር የሚያስችል ብቃት አልፈጠረም። ማቆየት ያስመሰግናል፣ ግን ማሻሻል ደግሞ ይጠበቅብናል።